በመተማ ቅማንቶች ላይ እየተፈጸመ ያለው የዘር ጭፍጨፋ ያለምንም መቋረጥ ለተከታታይ 2 ሳምንታት ቀጥሏል። በዚህ የዘር ማጥፋት ዘመቻ የኤርትራ ሰራዊትን ጨምሮ የብልጽግና ሰራዊትና የአማራ ታጣቂዎች እየተሳተፉበት ይገኛሉ። ላምባሏለበት ኩበት ለቀማ የሆነው የብልጽግና ቀጥረኛ ሰራዊት ቅማንት የሰፈረባቸውን የመተማ ቀበሌዎች ከልሎ የስልክ ኔትወርክና ሌሎች መገናኛ መንገዶችን በመዝጋት በንጹሃን ቅማንቶች ላይ አረመናዊ ተግባር እየፈጸመ ይገኛል። ቅጥረኛው የብልጽግና ሰራዊት በዳስ ጉንዶ፣ በጉባይ ጀጀቢት፣ በመቃ፣ በዶቅሚት፣ በኩሊት፣ በለምለም ተራራ፣ በሽንፋና በዘውዴባ ድማ ሰዎችን ቤት ዘግቶ በማቃጠልና ከነ ህይወታቸው ወደ ወንዝ በመጣል ታሪክ ይቅር የማይለው አረመናዊ ተግባር እየፈጸመ ይገኛል። በተከፈተው ስርነቀል የዘር ማጥፋት ዘመቻ አሸባሪ ቡድኑ 4 ጻናትን ለጎርፍ የሰጠ ሲሆን በሾች የሚቆጠሩ የቀንድ ከብቶች፣ አህዮች፣ ፍየሎችና በጎች በሌባ ቡድኑ እንደተዘረፉና ብዙ መንደሮች በከባድ መሳሪያና እሳት ሲጋዩ አብዛኞቹ የቤት ውስጥ ተንቀሳቃሽ ንብረቶች በቅጥረኛ ሰራዊቱ ተወስደዋል። የሸክላ ስባሪ የማይቀረው ዘራፊ ቡድን ንብረቱን ካወጣ በኋላ ቤቱን በሳት አቃጥሎት እንደሚሄድ የመተማ ኗሪዎች ተናግረዋል። እንደ ኗሪዎቹ ገለጻ የብልጽግና መንግስት አብዛኛው የኢትዮጵያ መሬት በሱዳን እጅ መሆኑን ያወቀና በትግራይ ሰራዊት መሸነፉን ውስጡ ያመነ የቅማንትን ህዝብ የጥላቻ ስም በመስጠት እንደ ተላላኪ ቆጥሮ የዘር ማጥፋት ዘመቻ እንደከፈተባቸው ተናግረዋል። አብዛኛውን የልማት መሬት ለሱዳን መንግስት አስረክቦ ምንም እንዳልተፈጠረ አድርጎ በሚዲያ የሚያወራውና በህዋት እየተከተከተ ያለው የብልጽግና ሰራዊት ሽንፈቱን ባለማመን ጣላቴ ብሎ ከሚፈረጀው ኃይል ጋር መዋጋት ሲሳነው በንጹሃን ቅማንቶች ላይ ጦርነት መክፈት ተገቢ አይደለም ሲሉ ኗሪዎቹ ተናግረዋል። በወረዳው እስካሁን በተደረገው የዘር ጭፍጨፋም በግፍ የተገደሉ ሰዎችን አላስቀብራቸው እንዳሉና አስከሬናቸው አፈር ሳይለብስ አውሬ በልቶት እየቀረነውም ብለዋል። ከሞት የተረፉትም እግሬ አውጪኝ ብለው ወደ ጎረቤት ሀገር ሱዳን ተሰደዋል። በየቀኑ በሺዎች የሚቆጠሩ ቅማንት ስደተኞች ወደ ሱዳን እንደሚገቡ የሱዳኑ የዜና ወኪል ሱና ዘግቧል። ከ4000 በላይ ቅማንት ስደተኞች በሱዳን የተለያዩ ጊዜያዊ መጠለያ ካምፖች ውስጥ ተጠልለው እንደሚገኙ ባለፈው ነሐሴ ወር አጃንስ ፍራንስ ፕሬስ መዘገቡ ይታወሳል። በብልጽግና መንግስት የሚመራው የዘር ማጥፋት ዘመቻ ዛሬም ተባብሶ እንደቀጠለ ሲሆን ሌንጫ ቀበሌ ገብቶ ህዝቡን ለመጨፍጨፍ፣ ለመዝረፍና ለማቃጠል በከባድ መሳሪያ አሻግረው እየደበደቡት ይገኛሉ። እንደሚታወቀው በመተማ ወረዳ በ2011 ዓ.ም ተመረተ በክልሉ ጽንፈኛ ኃይሎች በተደረገ ዘግናኝ ጭፍጨፋ 58 ንጹሃን ቅማንቶች በአንድ ጉድጓድ እንዲቀበሩ ተደርጓል። ዛሬም የብልጽግና መንግስት ያን ታሪክ እጥፍ ድርብ አድርጎ እየፈጸመው ይገኛል። ዜናው በቃ። መልካም ቆይታ።